سلام تينا استلن كبراتنا كبران تملكاتو تشاتشن يا تينو ببيتو بروجراما تشن تجمرال لزاري هي منورن رأسا قداي يرجزنا هي مجمري وتشو وراتن يا تملكتي هونال يهور انجدي هندمي تاوك او يا تينا ما الناتنت ورب مبالي تاوك يهنن بماس ملكتناو يهنن ويجت يا زجاجناو زي استوديو تشن ባለሙያዎችን ጋብዘናል ሁለት ባለሙያዎችን ዶክተር አየለ ተሾመ የማህፀንና ጽንስ ሐኪም ናቸው እንዲሁም አቶ ስንታየው አበበ በፌደራል ጤና ጥበቃ የናቶችና የወጣቶች ጤና ቡድን አስተባባሪ ሁለቱ እንግዶቻችን እዚህ የምናነሳቸው ሐሳቦች ያው ለመመለስ እዚህ ተገኝቷል በእናንተ በተመልካቾች ስም አመሰግናለሁ በማወያየት አብራችሁ የምቆየው እመቤት ደመቀ ነኝ እስከ 10 ሰዓት በሚኖረን ቆይታ بزي بركزنا مجمعات شوارات زوريا بمين نسو حسابوش تياك يوش كالواتشو زيرو اندان امست همساسو ساماني اند سلا سبات يسلك مسمراتشنن اندي هم اسمت متو اجريز اوف ملكت بملك تياك يوش متا يك تشلا لاتشو انجدي باك ادامينات يمنا نساو تياك تينا مانات النات مالت من مالت نو يميلو يهونال اتو سنتايو شي امساكنالو ጤናማ እናትነት ማለት እንግዲህ ለእናቶች የሚደረግ እርግዝናቸው እና ወዲድ ጤናማ እንዲሆን የሚደረግ እንክብካቤ ማለት ነው። በእርግዝና ወቅት እና በወሊድ ወቅት የሚደረግ እንክብካቤ ማለት ነው። በተለይም ከዚህ አሁን እየተከበረ ያለው ይህ ወር የጤናማ እናትነት ወር በሚል ነውና ከሱ ጋር ተያይዞ እስኪ ምን ምን ነገሮች አሉት? እንግዲህ በዚህ በ2009 ለ11ኛ ጊዜ ነው የምናከብረው የጤናማ እናትነት ወርን። እንደሚታወቀው በየአመቱ በጥር ወር የጤናማ እናትነት ወር ተብሎ ይከበራል በአገራችን። እስከ ጤና ተቋም ድረስ እስከ ማህበረሰቡ ድረስ ነው በዓሉ የሚከበረው። የዚህ አመት ዋናው መሪ ቃሉ ረህራሄ እና አክብሮት የተሞላበት የጤና አገልግሎት ለጤናማ እናትነት በሚል መሪ ቃል ነው። ዋና አላማው እንግዲህ በስሩ ቅድም ያነሳሻቸው አንደኛ የሚሰጣውን ክብካቤ በተለይ እርግዝናና ወሊድን ጤናማ እንዲሆን ለማድረግ የሚሰጣቸውን ክብካቤ ለእናቶች አክብሮት የተሞላበት እንዲሁም ጥንቃቄና ረህራሄ በተሞላበት መልኩ ነው አገልግሎቱን መስጠት ያለበት። እሱ አንዱ በጤና ባለሙያዎችም እንደገና ደግሞ ለማህበረሰቡም ልናስገነዝበው ያሰብነው አንዱ ዋና አላማ ነው። ሁለተኛው በተለይ በሀገራችን የቅድመ ወሊድ አገልግሎት በተለይ የመጀመሪያ ቅድመ ወሊድ አገልግሎታቸው አሁን እንደ ሀገር 100% ደርሷል። ስለዚህ በብዛት እናቶች ወደ ጤና ተቋም እየመጡ ነው ማለት ነው። ነገር ግን የሚመጡበት ሰዓት ዘግይቶ ነው። ያ ደግሞ ትክክል አይደለም። ስለዚህ ከ16 ሳምንት በፊት ወይም ከ4 ወር በፊት የመጀመሪያ እርግዝና ክትትላቸው መጀመር አለባቸው። ሶ እነዚህ ሁለቱ ነገሮች ላይ ትኩረት አድርገን ህብረተሰቡንም ጤና ባለሙያውንም በየደረጃው በማስገንዘብ የአገልግሎቱ ተጠቃሚ እንዲሆኑ እናቶቻችን ለማድረግ ነው ማለት ነው። እንግዲህ እኛም በጤናው በቤቱ ፕሮግራማችን ያው የመጀመሪያዎቹ የእርግዝና ወራት ላይ ትኩረት በማድረግ ነው ለዛሬ ውይይት ማድረግ የፈለግነውና እስኪ መጀመሪያ ወደ እርግዝና ክትትል ከመግባታችን በፊት አቅዶ ማርገዝ ያለው ጥቅምታ ምንድነው ዶክተር? እሺ መልካም። እንግዲህ ያው አቅዶ ማርገዝ ማለት አንድ እናት እንግዲህ ወደ እርግዝና ወሊድና የደረ ወሊድ ጊዜ በመትገባበት ጊዜ ኮትሮ ከነበረው የለተለት አካላዊ ስነ ልቦናዊና ሌሎችም እንዲሁ ሁኔታዎች በተወሰነ መልኩ ወደ ሌላ ምዕራፍ የምትሄድበት ነው። በዚህም እንግዲህ እርግዝና ሲረገዝ በተለይ በተወሰነ መልኩ የተወሰነ ሪስክ ተሸክማ ልጅን ለማግኘት ስትል ልክ አንድ ሰው በመኪና የሆነ ቦታ ሲጓጓዝ የተወሰነ ሪስክ እንደሚወስደው ሁሉ እርግዝናም በዚህ ሂደት ውስጥ የተወሰነ ሪስክ የምትወስድበት ነው። ስለዚህ ለዛ የሚሆን አካላዊ ዝግጅት ያስፈልጋታል። አካላዊ ዝግጅት ስንል ጤናዋ ጭምር ማለት ነው። ስለዚህ ከዚህ በፊት ምናልባት እሷ የማታውቀው ወይንም ደግሞ ምልክት ሲያሳይ የነበረ የጤና ችግር ሊኖራት ይችላል ወይም ደግሞ በሐኪም ተመርምሮ የታወቀ
የጤና ችግር ሊኖራት ይችላል። እንዲሁም ደግሞ ስነ ልቦናዊ ዝግጅቷስ ለርግዝናና ለወሊድ ምን ያክል ነው? ይሄንን ተያይዞ የሚመጣው የተወሰነ ቢሆን የኢኮኖሚካል ጥያቄ ያለውና ያንን በሚመለስ ሁኔታ በሷና በመታረግዘው ጽንስ ላይ ችግር በማይፈጠር መልኩ ዝግጅት አድርጋ ከባለሙያዎች ጋር ተነጋግራ የምትገባበት ሂደት ነው። ስለዚህ አቅዶ ማርገዝ እነኚህ ሁሉ ጠቀሜታዎች አሉት ማለት ነው። እንግዲህ ከአቅዶ ከማርገዝ በኋላ በቀጥታ ያው አንዲት ሴት ወደ እርግዝና ልትሄድ ትችላለችና አንዲት ሴት ማርገዟን የምታቀባቸው ምልክቶች ምን ምን ናቸው? እንግዲህ እርግዝናን የሚያመለክቱ በጣም በርካታ ምልክቶች አሉ። 100% ይሄ ታይ ስለታየ እርግዝና ነው ማለት የማይቻልባቸውና 100% ደግሞ ይሄ ከታየ እርግዝና ነው የሚባልባቸው ደረጃ ድረስ። የመጀመሪያው ያው ሁሉም ህብረተሰቡ እንደሚያውቀው የወር አበባ በጊዜው በሚጠበቀው ጊዜ መቅረት ነው። እንግዲህ የወር አበባ ስለቀረ ወልጊዜ እርግዝና ነው ማለት አይደለም። ስለዚህ የወር አበባ መቅረት አንዱ ምልክት ነው። ሌሎች ደግሞ በእርግዝና ለውጡ ምክንያት የሚታዩ በርካታ ምልክቶች በሷ በኩል ይታያቻል። ለምሳሌ ማቅለሽለሽ ስሜት፣ ትውከት ይታይ ይችላል። በነኚህ በንጥረ ነገር ወይ ሆርሞን ቼንጆች የሚመጡ በጡት አካባቢ የሚታዩ ምልክቶች አሉ። ጊዜውን እየጠበቀ ሲሄድ ደግሞ አካላዊ ለውጥም ይታያል። ይሄ ማለት የማህፀን እድገትን ተከትሎ የሚመጡ ነገሮች ይታያሉ። በመጨረሻ በምርመራ አገልግሎት የሽንት ወይም የደም ምርመራ በማድረግ እርግዝናን የሚያመለክተው ንጥረ ነገር በምርመራ ይገኛል። ከዛም ቀጥሎ ደግሞ በአልትራሳውንድ ጽንሱ በሆዷ መኖር ይረጋግጣል ማለት ነው። እና ስለዚህ የመጀመሪያዎቹ ምልክቶች ያው 100% እርግዝናን ያመለክታሉ። በተለይ በመውለጃ እድሜ ክልል ውስጥ ያለች አንድ እናት እነኚህ ምልክቶች ማያክ ጀመረች ወደ እርግዝና የማመላከት እድሉ በጣም እየሰፋ ነው። ግን 100% ማለት አይደለም። የሚረጋግጠው ደግሞ ቅድም ባልኳቸው የምርመራ አገልግሎቶች ነው ማለት ነው። ስለዚህ እነኚህ ናቸው ምልክቶች። ቀደም ሲል አቶ ስንታየው አንዲት እናት ወደ ጤና ተቋም መሄድ ያለባት ለቅድመ ወሊድ ክትትል በዚህ ጊዜ ነው የሚል ጊዜ ጠቅሰዋል። 14 ሳምንት ካልተሳሳትኩ 16 ሳምንት። አንዲት ሴት ከ16 ሳምንት በኋላ ብትሄድ ምንድን ነው ያለው ችግር? ማለት በዚህ ጊዜ ብሎ ማስቀመጡስ ለምንድን ነው የተፈለገበት ምክንያት? ይህን በተመለከተ አንድ እናት በእርግጥ ወደ ሕክምና ተቋም መሄድ ያለባት ቅድም ባልኩት መልኩ በተለይ ዝግጅቷን ለማየት ቅድመ ወሊድ ማቀዳ ብትሄድ ጥሩ ነበር። ያ ካልሆነ እርግዝና በጠረጠረችበት በማንኛውም ወቅት በአስቸኳይ መሄድ አለባት። በተለይ በተለይ ደግሞ ቶሎ መሆን አለበት። ከ3-4 ወር በፊት መሄድ ያለባት ዋነኛው ምክንያት በተለይ በእርግዝና ምክንያት እርግዝናው በጽንሷ ውስጥ እያለ በጽንስ እድገት ላይ እያለ በተለይ የጽንሱ የሰውነት አካላት እየተሰሩ ባሉበት ወቅት ይሄ እንግዲህ የመጀመሪያዎቹ 3 ወራት ውስጥ ነው የሚያልቀውና በዚህ ጊዜ ውስጥ እሷ ሳታውቅ የምትወስዳቸው የተለያዩ አይነት መድኃኒቶች ወይም ደግሞ የምርመራ አገልግሎት ለተለያየ ችግር የምታደርጋቸው የጨረር መጋለጥ እናም ሌሎች ነገሮች በመከሰታቸው ምክንያት በጽንስ እድገቱና አጠቃላይ አካላዊ አፈጣጠሩ ላይ ችግር ሊፈጠር ይችላል። ስለዚህ ቀድሞ መሄድ እነኚህን በጣም በርካታ ጥቅም አለው። ከዛ ባሻገር የተፈጠረው ጽንስስ ጤናውን ይመስላል የሚለውን ነገር ለማየትም ይጠቅማል። እንዲሁም ደግሞ የራሷንም ጤና ደግሞ ለዚህ እርግዝና ምን ያክል ዝግጁ ናት፣ በተለይ አካላዊ የሆኑ የጤና ችግሮች ካሉባትና እርግዝናው መቀጠል ከሌለበት መወሰን ያለበት ቀድሞ ነው። ምክንያቱም እርግዝናው በገፋ ቁጥር የእሷ የሰውነት አጠቃላይ የአሰራር ስርዓቱ ይህን ጽንስና የእሷን ደግሞ የሚያስፈልጋትን ለእሷ የሚያስፈልጋትን ምግብ ንጥረን ከማቅረብ አንጻር የሚያዛባትና ለእሷ ጤና አደጋ የሚፈጥር ከሆነ ቀድሞ መወሰን አለበት። በተለይ በተለይ ደግሞ የጽንስ ማቋረጥ አገልግሎት መሰጠት ካለበት በእናትየዋ ጤና ላይ ከፍተኛ ጉዳት ወይም ሌሎች ችግሮች ሳይፈጥር በቀላሉ ሊፈጸም የሚችለው ጽንሱ ቶሎ የእርግዝና እድሜው ሳይጨምር በፊት በተለይ በመጀመሪያዎቹ 3 ወራት ሲሆን ነው ማለት ነው። እና እነኚህ ሁሉ በርካታ ጥቅሞች ያሉት ቀድሞ መሄድ ወደ ጤና ተቋም ማለት ነው። በእርግዝና የመጀመሪያዎቹ ወራቶች አንዲት እናት ማድረግ ያለባት ጥንቃቄዎች ምን ምን ናቸው? እንግዲህ ማርገዟን ካወቀች አንድ እናት በሚቀጥ ባሉት የመጀመሪያዎቹ ወራት ውስጥ በተለይ በእሷ በኩል የሚጠበቁት ጥንቃቄዎች የሚሰሟትን ስሜቶች ወይም ማንኛውም የጤና እክል
የሚያጋጥማት ወጥ ሊወሰዱ የሚሰጧት መድኃኒቶች በሙሉ ወይንም በማንኛውም መልኩ ልትወስዳቸው የምትችላቸውን የህክምና አይነቶች በሙሉ ያለ ጤና ባለሙያ ምክር ማድረግ የለባትም። እንዳልኩት በጣም በርካታ መድኃኒቶች በጽንስ አፈጣጠር ላይ እና እርገት ላይ ከፍተኛ ችግር የሚያመጡ አሉና እነኚህ መድኃኒቶች ለጽንስ አደጋ አለማምጣታቸው ከተረጋገጠ በኋላ ነው መወሰድ ያለበት። ይሄ ነው። ከዛም ባለፈ ከመድኃኒቶቹ ባለፈ ለምርመራ አገልግሎት የሚደረጉት ምንኛ በተለይ የጨረ ንክክ ያላቸው የምርመራ አይነቶች ካልትራሳውንድ በስተቀር ያሉት ጥንቃቄ ተደርጎባቸው በባለሙያ ጥቅማቸው ከጉዳታቸው ማመዘኑ ተረጋግጦ በባለሙያ እስካልተፈቀደ ድረስ እነኚህ መደረግ የለባቸው። ምክንያቱም የጨረር መጠኑና ጊዜውን ጠብቆ የሚፈጠሩ ችግሮች ስላሉ ይሄ ነው። ከዛ ባሻገር በአጠቃላይ ዶክተር እዚህ ላይ ሀሳቦትን አንዴ ያዝ ያርጉልንና አንድ ተመልካች መስመር ላይ ያሉ ይመስለኛል። ሄሎ ሄሎ። ጤና ይስጥልን። ደረጀ ነኝ። ድምጾ አይሰማንም። ትንሽ ድምጾን ይጨምሩልን። ደረጀ ነኝ ከሻኪሶ። እሺ ሰምተናል። ጥያቄ ላይ ለመጠየቅ ነው። ዶክተሩን ነው የምጠይቀው። እሺ እሺ። ቅድመ ምርመራ ማለት አንድ ሴት ማርገዟ በፊት ያሉ ቅድመ ምርመራዎች፣ ለምሳሌ የጉበት፣ የስኳር፣ የምናምን አይነት ነገሮችን በቫክሲኔሽን በሱ መከላከል ይቻላል። እነዚህንና እነዚህን የመሳሰሉ ከዘር የሚወረሱ አሉ አይደለ? እነሱን መከላከል ይቻላል ወይ ከመረገዙ በፊት ማለት ነው። አንደኛው እሱ ነው። እሺ። ሁለተኛው ደግሞ አመጋገብ፣ ከወሊድ በፊት ያለው አንድ ልጅ አይነት ልጅ ለመውለድ ፈልጋለሁ ተብሎ በሳይንስ ነው በአመጋገብ ይሄንን በመገበው እንደዚህ አይነት ነገር አገኛለሁ። ሁለተኛው ነው በወር አበባ ጊዜ ባለው ቀን ውስጥ ለምሳሌ አሁን አዲስ ጥናት አለ። አንድ ሴት በየትኛውም ሰዓት ላይ ማርገዝ ትችላለች የሚባል ነገር። እሺ፣ ትንሽ ድምጽ ይጨምሩልናል። እሺ። ማለት አንድ ሴት በወር አበባ በሚመጣበት ጊዜ ማለት ነው ባለው ጋፕ ውስጥ በተወሰነ ዳንጀር ቀን የሚባል ነገር አለ። እሱ አሁን ተሽሮ በየትኛውም ሰዓት ማርገዝ ትችላለች የሚል ነገር ስለሰማሁኝ ነው። ምን ያህል እርግጠኛ ነው የሚለው ነገር ነው። በሆነስ ደግሞ የተቀየሩ ነገሮች ካሉ እሱ ላይ ማብራሪያ ቢሰጥ ማለት ነው። እሺ። ሌላ አንድ ሴት አፖርሽን ስታረግ ማለት ነው አመት ውስጥ ወይ ደግሞ በምን ያህል ጊዜ ውስጥ በአመት ውስጥ ምን ያህል ጊዜ ለምሳሌ አንድ አራት ጊዜ ያደረገች አፖርሽን ያደረገች ሴት የመውለድ እንትኗ ይቀንሳል የሚባል ነገር አለ። ሄሎ። ማንነትስ እንዴት ሊከሰት ይችላል? እሺ። ማንነት እሺ። አመሰግናለሁ። ይጨርሻል። ምናልባት ተጨማሪ ጥያቄ ይኖራል ዶክተር? ግልጽ ያልሆነ ነገር ካለ። እሺ፣ እናመሰግናለን። ምላሹን ይከታተሉ። ቀደም ሲል የጀመርነው እያብራሩት ያሉት ሀሳብ ነበረ፣ በእርግዝና የመጀመሪያዎቹ ወራት ሊደረጉ የሚገባቸው ጥንቃቄዎች። እነሱንም ጨርስና ወደ ተመልካቻችን ጥያቄ ነው። እሺ፣ ጥሩ። ስለዚህ የመጀመሪያው ቅድም እንዳልኩት የሚወሰዱ መድኃኒቶችና የህክምና አገልግሎቶች ላይ ከጤና ባለሙያ ጋር በመወያየት ለጽንሱ አደጋ እንደው አለመፍጠራቸው ሲረጋገጥ ነው። ከዛ ባሻገር ግን በርካታ መደረግ ያለባቸው ጥንቃቄዎች አሉ። የመጀመሪያው ቅድም አሁን ጠያቂያችንም እንዳነሱት የአመጋገብ ስርዓታችን ለጽንሱ እድገት በሚበጅ መልኩ ምናልባት የአመጋገብ ስርዓታቸው ከዚህ በፊት በጣም ጥሩ ያልሆኑ እናቶች ካሉ ማስተካከል ያለባቸው ጊዜ ነው። በዚህም በተለይ ከሁሉም የምግብ አይነቶች በተቀላቀለ መልኩ አትክልቶች፣ የወተትና ወተት ውጤቶችን ከስጋም ስለዚህ በሁሉም የምግብ አይነቶች ላይ በማቀላቀል ለጽንስ እድገት በሚመች መልኩ ለእነሱም አካላዊ እና ሌሎችም ጤና በሚመች መልኩ ማድረግ አለባቸው ማለት ነው። ይሄ አንድ ነው። ከዛ ባለፈ በዚህ ወቅት ውስጥ የሚተላለፉ በተለይ አባላዘር በሽታዎች ካሉ ወደ ጽንስ በመተላለፍ ከፍተኛ ጉዳት የሚያደርሱበትም ወቅት ነው በዚህ ወቅትና ስለዚህ በተለይ ለአባላዘር በሽታ
መተላለፍ የሚያጋልጡ ማንኛውም ወሲባዊ ባህሪዎች ካሉ ያንን የምንጠነቀቅበትና አስገዳጅ ነገሮችም ካሉ ምናልባት የመከላከያ መንገዶችን የምንጠቀምበት ጊዜ ነው ማለት ነው። ይሄ ነው እና ከዛ ባለፈ እንግዲህ ተጨማሪ ነገሮቹ ያው በባለሙያው በኩል የሚተገበሩ ይሆናል ማለት ነው። በባለሙያው በኩል የሚደረግላቸው የምክር አገልግሎት፣ ሌሎችም ደግሞ የሕክምና አገልግሎቶች አሉ። እነሱም በሂደት እናያቸዋለን። ግን በእነሱ በኩል ቢያንስ እነኚህ ነገሮች ሊጠነቀቁና ሊተገበሩ ይገባል። የተመልካቻችን ጥያቄዎች አሉ። አንድ አራት ጥያቄዎችን አንስቷል እና እሱን ብናየው ጥሩ። እንግዲህ የመጀመሪያው ጥያቄ ከቅድመ ምርመራ ጋር በተያያዘ ነው። ከቅድመ እርግዝና ጋር በተያያዙ ምርመራዎች ላይ የተያዙት ነገሮች ናቸው። ይሄ በጣም አስፈላጊውና አብዛኞቹንም በእናት ወይ በጽንስ ላይ የጤና ችግር ሊፈጥሩ የሚችሉ ነገሮችን ልንከላከልበት የምንችለው ወቅት ነው። የቅድመ እርግዝና ምርመራና ዝግጅት ማለት ነው እና በተለይ አድማጫችንም እንዳነሳው እናትየዋ ውስጥ ያለ የኢንፌክሽን አይነት መታከም ካለበት ይታከማል። በእርግዝና ወቅት ይህ ኢንፌክሽን በእሷ ውስጥ ካለ ወደ ጽንሱ ተተላልፎ ብዙ ችግሮች የሚፈጥሩ ኢንፌክሽን አይነቶች ስላሉ፣ አንዳንድ ኢንፌክሽኖች ደግሞ በእርግዝና ወቅት ምናልባት ከተከሰቱ እነኚህ ኢንፌክሽኖች በጽንስና በእሷም ጤና ላይ ችግር ስለሚፈጥሩ ቀድሞ የክትባት አገልግሎት ማግኘት አለባቸው። እነኚህ የክትባት አገልግሎቶች በእርግዝና ወቅት ቢሰጡ ኖሮ ለጽንሱ ጤንነት የማይመከሩ ወይም አደጋ የሚፈጥሩ ስለሆኑ በእርግዝና ወቅት ልንሰጣቸው ስለማንችል እና ይሄ ነው። ከዛም ባለፈ በርካታ የጤና ችግሮች አሉ። እንዳልኩሽ እሷ ያላወቀችው የልብ ችግር ሊኖራት ይችላል። እሷ ያላወቀችው የጉበት ኢንፌክሽን ሊኖር ይችላል። ስለዚህ እነኚህ ነገሮች በዚህ አጋጣሚ ምርመራ ተደርጎ ለእርግዝናው ያላትን አጠቃላይ አካላዊ፣ ስነ ልቦናና ኢኮኖሚያዊ ዝግጅት በሙሉ ተዘጋጅቶ የሚገባበትና የእርግዝና ወቅት የወሊድና የድህረ ወሊድ ጊዜው ደግሞ ሰላማዊ በሆነ መልኩ በእሷ ጤና ችግር ላይ በጽንሱ ጤና ችግር ላይም ችግር አለመፍጠሩ ተረጋግጦ ማሳለፍ አለባት ይህን ወቅት ማለት ነው እና አድማጫችን ያነሱ ጥያቄ በጣም ትክክል ነው ማለት ነው። በዛ መልኩ ብናየው እዚች ጋ አንድ ሌላ ተጨማሪ ጥያቄ ማንሳት ፈለግኩኝ። በተለይም አቶ ስንታየው እንዲመልሱልኝ የምፈልገው እናቶች አሁን የቅድመ እርግዝና ምርመራ የማድረግ ባህላቸው ምን ያህል ዳብሯል? ብዙ ጊዜ እናንተ እንደዚህ አይነት ጥናቶችን ትሰራላችሁ እና በሀገር አቀፍ ደረጃ ያለው መረጃ እናንተ ጋር ስላለ ምን ያህል እየዳበረ ነው? ምን ያህል ያውቁታል? እንግዲህ በሀገራችን በጣም የቅድመ ወሊድ የእርግዝና ክትትል ማድረግ ላይ ትልቅ ችግር አለ። ቅድም እንዳልኩሽ መምጣቱ ላይ ችግር የለም። አሁን ዘግይተውም ቢሆን እናቶች ይመጣሉ። ስለዚህ የመጀመሪያ የእርግዝና ክትትላቸው ወይም ፈርስት አንቲናታል ኬር የምንለው ማለት ነው፣ አሁን ሁሉም እናቶች እያገኙ ነው ማለት ይቻላል። አሁን በደረሰን መረጃ ማለት ነው፣ የጤና ስርዓት መረጃው እንደሚያመጣው በየአምስት ዓመቱ እንግዲህ የጤናና የስነ ህዝብ ጥናት ይደረጋል። እሱ እንግዲህ 2011 ላይ የሚያሳየው በተገቢው ጊዜ አገልግሎቱን የሚጀምሩ ቅድም ካልኩሽ ከ16 ሳምንት በፊት የሚጀምሩ እናቶች ቁጥር 18% ብቻ ነው። ስለዚህ አብዛኞቹ እናቶች የእርግዝና ክትትላቸውን የሚያደርጉት ዘግይተው ነው ማለት ነው። የእርግዝና ክትትል እኔ እያልኩ ያለሁት የእርግዝና ክትትል ብቻ ሳይሆን ከእርግዝና በፊት ቀድመው እናቶች ምን ያህል ጤናቸውን ቼክ ያደርጋሉ፣ ይታያሉ? እሱ በጣም ዝቅተኛ ነው። እንደ ሀገር በዛ ይሄ መረጃ አይመጣልንም፣ ግን የተለያዩ ጥናቶች የሚያሳዩት እኛ ሀገር በአጠቃላይ እናቶች ብቻ አይደሉም፣ አብዛኛው ህብረተሰብ የጤና ክትትል አያደርግም፣ ለክትትል ብሎ አይመጣም። ያው እንደምናውቀው ሲያመን ወይ ደግሞ የሆነ ነገር ችግር ሲፈጠርብን ነው ወደ ጤና ተቋም የምንመጣው እና እሱ ላይ ብዙ የዳበረ እንትን የለም፣ መረጃው የለንም። አንድ ተመልካች የስልክ መስመር ላይ ያሉ ይመስለኛል። ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልን። ማን እንበል? አበባ ነኝ ከዚህ ከአዲስ አበባ። እሺ፣ ጥያቄውን መቀጠል ይችላሉ። እሺ እሺ። አይ ከዚህ በፊት አሁን በቅርቡ ጊዜ ሁለት ጊዜ እርግዝና አጋጥሞኝ ነበር። አቤት። ይሰማል? አልተሰማንም። እርግዝና አጋጥሞኝ። እሺ። እና ሁለቴ ውርጃ አጋጠመኝ፣ ሁለት ወር ሳይሞላ ማለት ነው። እና በግራ ጎኔ ነው የሚያመኝ እስከ ሽኛ አካባቢ
ብዙ ሕክምና ሄድኩኝ፣ ግን ምንም የለብሽም ነው የሚሉኝ። ለምንድን ነው ታዲያ እንደዚህ እርግዝናው መውረድ የሚያጋጥመኝ ስላቸው ደግሞ ምንም መልስ ያላቸውም። እና አንዳንዴም ብልት አካባቢ ያሳክከኛል። ሲያሳክከኝ ነው አሁን እርግዝናው ከተከሰተ በኋላ የመጣ ነገር ማለት ነው። ያሳክከኝና ፍርፍር ያለ እንደ ቆሻሻ አይነት ነገር ማለት ነው። ይሰማል? አዎ ይሰማል። ይወጣል። እና ሕክምና ብዙ ቦታ ይጃለው፣ ግን ያው እንደገና ያዙሮኛል፣ ጭንቅላት አካባቢ ያዙሮኛል። እና ምንም መፍትሄ አላገኘሁም። እና ለምንድን ነው እርግዝናው እንደዚህ የሚከሰተው? መፍትሄ ሴት ሂጄ ነው የማገኘው ለማለት ፈልጌ ነው። ስለደወሉ እናመሰግናለን። ያው የባለሙያዎቹ ምላሹን ይሰጡታል በቀጥታ ይከታተሉ። ቀደም ሲል ሌላ አድማጫችን የጠየቋቸውም ጥያቄ ስላሉ የመጀመሪያው ጥያቄ ይመስለኛል የተመለሰው፣ ከዛ በኋላ ያሉት ጥያቄዎች አልተመለሱም። እነሱን እንመልስ። ጥሩ። እሺ፣ ምናልባት ስንታየው ካነሳው ጋር ትንሽ የሚጨምረው ነገር እንደ አገርም ሳይሆን እንደ አደጉም የሚባሉ ሀገሮች ጋር ብንሄድ በአሁኑ ሰዓት አቅደው እርግዝናን የሚቀላቀሉ እናቶች ቁጥር በጣም ትንሽ ናቸው። ሌሎችም ሀገሩ የ50% ያክሉ ናቸው አቅደው እርግዝናን የሚያረግዙት ማለት ነው። እና በሁሉም ሀገር ያለ ችግር ነው እንደተባለው፣ ግን በጣም በርካታ ጥያቄዎች አሉ፣ ጠቀሜታዎች አሉት። በዛ መልኩ ቢገባ አድማጫችን ወደ ጠየቁ ጥያቄ ሲሄድ ከአመጋገብ ጋር በተያያዘ ከማርገዝ በፊት ያለ የአመጋገብ ሁኔታ ያለው ጠቀሜታ አለ ወይ የሚለው ነገር እንግዲህ ሳይንሳዊ በሆነው መልኩ ተመጣጣኝ የክብደት መጠን ኖሯት አንድ እናት ወደ እርግዝና ብትገባ በእሷም ጤናና በጽንሱም አጠቃላይ አካላዊ እድገት ላይ በርካታ ጠቀሜታዎች አሉት። ሳይንስም ሳይበዛም እንግዲህ ይህን የምንለው እንግዲህ ቦዲ ማስ ኢንዴክስ የምንለው አለ። እንግዲህ እሱ ካልኩሌት ተደርጎ ነው ክብደት ለቁመት ተሰርቶ የሚገኝ ነው። እና ብዙ ጊዜ ከ18 እስከ 25 ድረስ ሆነው ሲገቡ ያሉ እናቶች በእነሱም የጤና ችግር ላይ ክብደት ከመቀነስ ጋር ወይም ከመጨመር ጋር ተያይዞ የመጣው የጤና ችግር አያጋጥማቸውም። ያው መዘርዘር ይቻላል፣ ብዙ ጊዜ ላለመውሰድ ነው። በጽንሱም ላይም እንዲሁ ክብደት በጣም ከፍተኛ ክብደት ወይም አነስተኛ ክብደት ይዘው ሲገቡ የሚፈጠር አነስተኛ ክብደት ይዘው ሲመጡ የጽንሱም ክብደት የማነስ ሁኔታ ያጋጥማል። ከፍተኛ ክብደትም ይዘው ከገቡ እንደዚሁ የጽንሱ እድገት በጣም ከፍተኛ የመጨመርና እንዲሁም ከእርግዝና ጋር ተያያዥነት ያለው የስኳር ህመም እስከ ማጋጠም ድረስ ማለት ነው። ስለዚህ ቀድሞ ተመጣጣኝ የሆነ የክብደት መጠን ውስጥ መግባቱ የራሱ የሆነ ጠቀሜታ አለው ማለት ነው። ከዚህ ባለፈ ግን ያንን ምንድን ነው በአመጋገብ ሁኔታ የሚያገኙ ሌላ ጠቀሜታ፣ ምናልባት የአድማጫችን ጥያቄ በደንብ ያልሰማቸው ነገሮች አሉ። ያሰባቸው ጥቅም አለው ተብሎ አንዳንድ ሰዎች ከጾታ ጋር የሚያስቡሉ እንደዚህ አይነት እሳቤ ከሆነ ምንም ግንኙነት የለውም። በጽንስ እድገት ላይ ያለው በእሷ ጤና ላይ ማነስና መብዛቱ የሚያመጣው የጤና ችግሮች ናቸው እንጂ ከዚህ ጋር ተያይዞ ጠቀሜታ እንደሌለው ያው አድማጫችን እንዲገነዘብ ነው። ሶስተኛው ከወር አበባ ጋር ተያይዞ እንግዲህ የማርገዣ ጊዜ የሚባለውን ይመስላል የጠየቀውና አዲስም ነገር ጥያቄ አቅርቦልናል። በፊት ከነበረው የተቀየረ ነገር አለ ወይ የሚል ነገር እንግዲህ ምንድን ነው የአንድ የወር አበባ እርግዝና ለመከላከል አገልግሎት ለመጠቀም ማሟላት ያለበት ባህሪ ያለ የወር አበባው አንደኛ የወር አበባው በየስንት ጊዜ ነው የሚመጣው የሚለውን ነገር በትክክል ማወቅ አለብን። የወር አበባው በየ28 ቀኑ የሚመጣ፣ በየ21 ቀኑ የሚመጣ፣ በየ30 እንግዲህ የወር አበባ ትክክለኛ መምጫ ጊዜ ከ21 እስከ 35 ድረስ ኖርማል ነው። 28 አይደለም ለሁሉም። እዚህ በ21ኛው ቀን የሚመጣ፣ በ28ኛው ቀን፣ በ35ኛው የሚመጣ የወር አበባ የእንቁላሏ ኮርታ የምትዘጋጅበት ጊዜ የተለያየ ነው። ለምሳሌ በ28 ቀን ከሆነ ነው በ14ኛው ቀን የወር አበባ በ28ኛው ቀን ከመጣ በ14ኛው ቀን ነው የምትቆርተው። የወር አበባው የሚመጣው በየ35ኛው ቀን ከሆነ ግን በ21ኛው ቀን ነው የምትቆርተው። በየ21 ቀኑ የሚመጣ ከሆነ ደግሞ በ7ኛው ቀን ነው የምትቆርተው። ስለዚህ ይህንን የወር አበባ ባህሪን
ማወቅ ያስፈልጋል። ሌሎች ምንም የወር አበባ መዛባት ሊኖር አይገባም። መዛባት ካለ የእንቁላሉ የምትቆርጥበትንም ጊዜ ማወቅ አይቻልም። ስለዚህ ለዛም ነው እንግዲህ ከእርግዝና ጋር በተያያዘ ይሄ የወር አበባን ሂደት በመከታተል እርግዝና ለመቆጣጠር መሞከሩ በአብዛኛው ከሌሎች መከላከያ መንገዶች ጋር ሲወዳደር ምንድን ነው ከፍተኛ የሆነ የእርግዝና የመከሰት እንትኑ ከፍተኛ ነው። ስለዚህ እነኚህ ባህሪያት ስለሚቀያይሩት ነው። ስለዚህ የተለየ የተፈጠረ ሳይንስ የለም። ግን በነበረው ለምሳሌ በ28ኛው ቀን ብንወስድ እንቁላሏ ትቆርጣለች ተብሎ ከሚታስብበት 14ኛው ቀን ወደፊት 4 ቀን ወደ ኋላ 4 ቀን በዚህ ውስጥ አደገኛ ዞን ነው እንቁላል የሚቆርጥ ነገሩ። ከዛ ውጭ ያሉት ሌስ እንግዲህ ምንድነው አነስተኛ እድል ነው ያለው የእርግዝና፣ ግን 100% እርግዝና አይከሰትም ማለት ግን አይደለም። በጣም በርካታ የወር አበባ ሂደትን የሚያዛቡ ለእኛ ሳናውቀው እንቁላሏ ወይ ቀድማ ወይ ዘግይታ የምትደርስበት ጊዜ ሊኖር ይችላል። ከደረሰች በኋላም የምትቆይበት ከ24 እስከ 48 ሰዓት ድረስ አንድ እንቁላል ልትቆይ ትችላለች። በዛ ጊዜ ውስጥ ባለ ግንኙነት ሁሉ እርግዝና ሊፈጠር ይችላል እና የተፈጠረ የተለየ ሳይንስ ግን የለም። ይሄ ነው ግን ነባራዊ ሁኔታው። ሶስት ምን አራተኛ ጥያቄ ላይ ነው ከጽንስ ማቋረጥ ጋር ተያይዞ የተነሳ ጥያቄ። ከጽንስ ማቋረጥ ጋር ተያይዞ የመጣው እንግዲህ ጽንስ የተቋረጠበት መንገድ በባለሙያ ታግዞ ከኢንፌክሽን እና ሌሎች አደጋዎች እንዳይደርሱ ተደርጎ ከሆነ በወሊድ ላይ የሚያመጣው ምንም ችግር የለም። ግን ጽንስ መውረዱን ተከትሎ ለምሳሌ በተለይ ጥንቃቄ የጎደለው የጽንስ ማቋረጥ ተደርጎ ከነበረ ወይም ደግሞ አንዳንድ ጊዜ በጤና ተቋምም ተደርጎ በዚህ ምክንያት የሚመጣ ኢንፌክሽን ካለ ይሄ ኢንፌክሽን በተለይ ወደ ላይኛው የማህፀን የቱቦ ክፍል ድረስ ወጥቶ በእነኚህ የእንቁላልና የጽንስ እንዲሁም የወንድ ዘር መጓጓዣ አካላት ላይ የመዝጋት ባህሪ ካመጣ ያለመውለድ ችግር ሊያመጣ ይችላል። አንዳንድ ጊዜ የተደረገው የጽንስ ማቋረጥ አገልግሎቱን በጣም ከሚገባው በላይ የማህፀን ግድግዳን ፍቆ ከነበረ ይሄ እንግዲህ የማህፀን ግድግዳ የሚለመልም የወር አበባ ሲወርድ ደግሞ የሚሳሳ መልሶ የሚለም ያንን እንግዲህ የሚተኩ ህዋሳት አሉ የማህፀን ግድግዳ ላይ። እነሱን የጎዳ የማህፀን የጽንስ ማቋረጥ አገልግሎት አግኝቶ ከሆነ የወር አበባ እስከመድረቅና መውለድንም እስከመከልከል ሊደርስ ይችላል። ግን ጤናማ ሆነው ጤና ባለሙያን ተከታይ የሚደረጉ እና ምንም ችግር ያልተፈጠረበት የጽንስ ማቋረጥ አገልግሎት በቀጣይ የወሊድ አገልግሎት ላይ ብዙ የሚፈጥረው ችግር የለም። በዛ ታሳቢ እንዲሆን እዚህ ጋር ሀሳባችን ያዝ እናድርግና አንድ ተመልካች መስመር ላይ ያሉ ይመስለኛል። ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልኝ። ማን ልበል? መሰረት ከአዳማ። እሺ፣ ጥያቄውን ማቅረብ ይችላሉ። ኦኬ፣ ዶክተርን የምጠይቀው ማለት ነው ለምሳሌ ጽንስ 4 ወር ከሆነው በኋላ ሆዳችን ውስጥ ስለሚንቀሳቀስ እንቅስቃሴ ስለሚኖረው ሲቋረጥም የማወቅ እድሉ ይኖረናል። ከ4 ወር በፊት ግን ምንም አይነት አሁን በሕክምና ካልሆነ በስተቀር በራሳችን የምናውቅበት ሌላ መንገድ የለንም እና አሁን እኔ የ2 ወር ከምናምን ነፍሰ ጡር ነኝ። ያው 4ቱንም ወር ታምሜ ነው በብዛት ማሳልፈው እና አንዳንድ ጊዜ ምንም አይነት ሁኔታ ልሰማ ሲለኝ ውስጤ ፍርሃት ይፈጠራል እና ቢቋረጥ አሁን 4 ወር ከመሆኑ በፊት ቢቋረጥ የምናውቅበት መንገድ አለ ወይ? የመጀመሪያው ጥያቄ ይህ ሲሆን፣ ሁለተኛው ግን ጀምሬ ክትትል በጣም ነው የሚያመኝ ቮሚት በጣም ስላለኝ ማለት ነው ሐኪም ቤት እየሄድኩኝ ነግሬያቸዋለሁኝ። ብሊዲንግ ሁሉ ቮሚት ሲያደርገኝ ብሊዲንግ ሁሉ ያመጣል አብሮ እና ለዛ ግን አሁን የምንሰጥሽ መድኃኒት አይኖርም ብለውኝ ዝም ብዬ መቃ ምግብ አልወስድም ተኝቼ ነው ማሳልፈው 4ቱንም ወር ማለት ነው። ከአሁን በፊት እንዲህ አይነት ነገር አሳልፍ ያለው እና እንደዚህ ሆኜ ማሳለፌ ያው ልጄ ላይ ባለፈውም ልጄ ላይ ያመጣብኝ ችግር ነበረ እና አሁን ለዚህኛው ጽንስ ሌላ የተለየ ነገር አሁን በፊት በግሉኮስም በምንም እረዳ ነበር። አሁን ግን ትንሽ ደሜም ጨምሮ ስለነበር አልሰጡኝም። ስታይ አሁን ትንሽ ደሜ ስለጨመረ በምንድን ነው ሌላ ጽንሱን ትሪት ማድረግ የምችለው ማለት ነው? ግልጽ እንዲሆን የሚፈለግ ነጥብ ከሌለ እናሰናብታቸው። ስለደወሉ እናመሰግናለን። ያው ምላሹን በቀጥታ ይከታተሉ። ቀደም ሲል የተነሱ ሌሎች ጥያቄዎች አሉ። ሌላኛዋ ተመልካቻችን እንዲሁ ከጽንስ መቋረጥ ጋር የጠየቁን ሌላ ጥያቄ ነበረ።
ወደ እሱን አመራ እሺ እንግዲህ ተመልካቻችን የጠየቁት የሁለት ወር ግዝና ሁለት ጊዜ ያጋጥማቸዋልና ብልት አካባቢ ማከሳከክ እንዲህ ያሉት ነገር አለ ኢንቮይስ ጠቅለል አድርጎ ለመመለስ ያክል እርግዝና በመጀመሪያዎቹ ወራት ውስጥ የውርጃ የምንለው ሊያጋጥም ይችላል። የተደጋጋሚ ወይም ሪከረንት የሚባለው የውርጃ ችግር አጋጣሚ የምንለው ግን ተከታታይ የሆነ 3 እና ከ3 በላይ የሆነ ካጋጠማቸው እናቶች ወደ ጤና ተቋም ሄደው የዚህ መንስኤ በተለይ ደግሞ ተመልሶ የሚመጣ ሌላ ችግር ያመጣ ተደጋጋሚ ደግሞ ውርጃ ያመጣለው በሚል ምርመራ አድርጎ ህክምና የሚያስፈልጋቸው ተመርጠው ህክምና እንዲያገኙ ይደረጋል። ከዛ ውጪ ግን አብዛኞቹን ብንወስዳቸው አብዛኞቹ ውርጃዎች የሚከሰቱት በእንቁላል አፈጣጠር ሂደት ውስጥ በሚፈጠር ይሄ እንግዲህ ጄኔቲክ የምንለው የአሰራር ስርዓት ውስጥ የሚፈጠር ችግር ነውና አብዛኞቹ እኛ መከላከል የምንችላቸው አይደሉም። ስለዚህ እንቁላል በሚሰራበት ሂደት ውስጥ በሚፈጠር ምንድነው እንግዲህ ሚዮሲስ እንለዋለን በእንግሊዘኛው አማርኛው እንግዲህ አላቆም በዛ መሰረት የሚመጣ ስለሆነ ጥሩ ነገር ምንድነው ግን እነኚህ ነገሮች ሁሌ የሚከሰቱ አይደሉም አጋጣሚዎች ናቸው። ስለዚህ አንድነት 3 ጊዜ ማራ ጊዜ ማጋጥማት ተመልሳ በታረግስ ውርጃ ያለማጋጠም እድሉ በጣም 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 ከፍተኛ ነው። ጤነኛ የሆነ ልጅ የመውለድ እድሏ በጣም ከፍተኛ ነው። ስለዚህ ምንም ሊያሳስብ አይገባም ማለት ነው በአሁን ባለው ነባራዊ ሁኔታ። ስለዚህ አሁን ያሉትም የነበሩት የጤና ችግሮች የነገረችን በግራጎን የሚያማን ነገር ወይም ይሄ የማህፀን አካባቢ የሚያሳካትና ፈሳሹም አያመጣም እንደዚህ አይነት ችግር ከዚህ ጋር የሚያያዝ ነገር አይደለም። ስለዚህ እንደውም ስነ ልቦና እንዳይጎዳ ነው መሆን ያለባት እሷ። አሁን 3ኛው እርግዝና በእርግጠኝነት ጤናማ ልጅ የመውለድ እድሏ በጣም በጣም ከፍተኛ ነው። ስለዚህ ይሄ ነባራዊ ሁኔታው ይሄ ስለሆነ በዚህ መልኩ ብንወስደው ከዛ ውጪ ግን እሷ ያነሳቻቸው ምልክቶች በተለይ ከማህፀን የማሳከኩና ይሄ ፍርክርክ የሚል ፈሳሽ አለኝ አለችው ይሄ የፈንገስ ኢንፌክሽን ነው የሚመስለው። እንግዲህ ሄዳ ወደ ጤና ተቋም መታየቱ አንድ ነገር ሆኖ ግን ከነገረችን ስንነሳ የፈንገስ ኢንፌክሽን አላት በተለይ አይብ የሚመስል ፍርክርክ ያለ የማህፀን በር ዳርዳሩን የሚያሳከካት ከሆነ የፈንገስ ኢንፌክሽን ነው። በአብዛኛው ይሄ በእርግዝና ጊዜም ሊከሰት ይችላል። የእኛን አጠቃላይ የበሽታ መከላከል አቅም ኢሚዩኒቲ በሚቀንስበት ጊዜ ጠብቆ ወይም ደግሞ ለተለያዩ ምክንያቶች መድኃኒት ስንወስድ ማህፀን በተፈጥሮ ብዙ ባክቴሪያዎች ስላሉ እነኛ መድኃኒት እነኛን ባክቴሪያዎች የሚገል ከሆነ ይሄኛው ፈንገሱ ዶሚኔት የማድረግ ባህሪ ያሳይና ይራባና የምልክት ሊያመጣባት ይችላል ማለት ነውና ወደ ጤና ተቋም ትሄድ ከዛ ጋር ግን የሚገናኝ ነገር የለውም። ተመልካቾቻችን የጤናው በቤቱ ፕሮግራማችንን የተከታተላችሁ ትገኛላችሁ። የእርግዝና የመጀመሪያዎቹ ወራትን በተመለከተ እዚህ ስቱዲዮ ባለሙያዎችን ጋብዘን ከእናንተም ከዚህ ከስቱዲዮም ለሚነሱ ጥያቄዎች ምላሽ እየሰጡበት ይገኛሉ። ውይይታችን እስከ 10 ሰዓት ድረስ የሚቀጥል ነው የሚሆነው። አሁን የጽሁፍ መልእክቶችን ተከታትለን እንመለስ። እስከዚያ አሁን እንግዲህ አብራችሁን ቆዩ። ተመልካቾቻችን ወደ ውይይታችን ተመልሰናል። የእርግዝና የመጀመሪያዎቹ ወራት ለዛሬ ለውይይት ያቀረብነው ርዕሰ ጉዳይ ነው። እንግዲህ ቀደም ሲል ለመግለጽ እንደሞከርነው ይህ ወር የጤናማ እናትነት ወር ነው። ከዚሁ ጋር ተያይዞ ነው በዚህ ርዕሰ ጉዳይ ላይ ውይይት ማድረጉን ያስፈልጋው። የሚነሱ ነጥቦችን ለመመለስ እዚህ የተገኙ እንግዶቻችን አሉ። ዶክተር አየለ ተሾመ የማህፀንና ጽንስ ሐኪም ናቸው። እንዲሁም አቶ ስንታየው አበበ በፌደራል ጤና ጥበቃ የእናቶችና የወጣቶች ጤና ቡድን አስተባባሪ እዚህ ስቱዲዮአችን ተገኝተዋል። ለሚኖራችሁ ጥያቄዎች 011 5381 37 እንዲሁም በ800 አጭር የጽሁፍ መልእክት ጥያቄዎቻችሁን ወደኛ ማድረስ ትችላላችሁ። እስከ 10 ሰዓት ድረስ ውይይታችን የሚቀጥል ነው የሚሆነው። አንድ ተመልካች የስልክ መስመር ላይ ያሉ ይመስለኛል። ሄሎ ሄሎ ጤና ይስጥልን። አብሮይስተን እሺ የተባበሩት ሄሎ ይስማል? አይሰማንም። ትንሽ ድምጾን ከፍ ያርጉልን እስኪ። አቤት አቤት። ተባጥር እንግዝ በነበርኩበት ጊዜ ሄሎ አቤት አቤት ይስማል? እስኪ ይቀጥሉ። እሺ የሆነ ሆዴ አካባቢ የሚሰማኝ ስሜት ነበር
ከሆዳችን በላይ የሆነ አጥንት አለ አይደል? ሄሎ። እሺ እሺ ይቀጥሉ። እሺ እሺ ከአጥንታችንና የሆዳችን የመጀመሪያ ያለውን መስመር አካባቢ ጎንበስ ቀና አስል ይሰማኝ ነበር እና ከዛ በኋላ ከወለድኩኝ በኋላ ደግሞ እንደገና ያኔ መውለጃ አካባቢ ሲደርስ ነው። አሁን ደግሞ ገና የመጀመሪያ እርግዝና ሁለት ወር ጉዝ ነኝ። የመጀመሪያ እርግዝና ላይ ያለውም ትንሽ ጎንበስ ይሰማኛል፣ የሆነ የሚያስጠቃይ ስሜት ነገር ማለት ነው። እናም ደግሞ በማህፀን የሚታይ የሆነ ነጭ ነገር ተዘጋለ። እሱ የተለመደ ነው ወይ? እነዚህ ጥያቄዎች ለመጠየቅ ነበር። አመሰግናለሁ። እናመሰግናለን። ምላሹን ይከታተሉ። እንግዲህ ብዙ ጥያቄዎች አሉን። አጠራጥር ያደረግን ማየት ይኖርብናል ማለት ነው። ሌሎች ነጥቦችም ይኖራሉ ማንሳት ያለብን። በመጀመሪያዎቹ የእርግዝና ወራት የሚከሰቱ አካላዊና ስነ ልቦናዊ ለውጦች ምንድናቸው? እስኪ ይሄንን መልስ። በመጀመሪያዎቹ የእርግዝና ወራት እንግዲህ በዋናነት የሚፈጠሩ የአካላዊ ለውጦቹ በሰውነት ላይ ከማህፀን እድገት ጋር ወይ ከሌላ የሚታይ ነገር ብዙ አናይም። ምክንያቱም ገና የእርግዝና እድሜው አናሳ ስለሆነ በአብዛኛው የሚታዩ ነገሮች የመጀመሪያው ይሄ ቅድም ስንል የነበረው የማቅለሽለሽና የማስታወክ ስሜቱ ይኖራል። ከእርግዝና ጋር ተያይዞ እነኚህ ንጥረ ነገሮች ሆርሞኖች ከመጨመራቸው ጋር ተያይዞ ደግሞ የጡት አካባቢ እድገት የመሙላት ስሜት ይሰማቸዋል። እነሱ በዋናነት በእነሱ የሚታያቸው ይሄ ነው። ስነ ልቦናዊ ግን እንግዲህ በተለይ የእርግዝና ልምድ የሌላቸው የመጀመሪያ እርግዝና ወቅት የነበሩን እናቶች ከሆኑ ከእርግዝናው ጋር በተያያዘ ይህ እንግዲህ የአድጀስት ራሳቸውን የማድረግ የአድጀስትመንት ለውጦች ይኖሩ የሚታዩ ነገሮች አሉ ማለት ነው። ስለዚህ በአብዛኛው እነኝህ አካላዊና ስነ ልቦናዎቹ ግን እየበዙ የሚሄዱት እርግዝናው ከአጋማሽ ከእርግዝናው አጋማሽ ጀምሮ ባለው ነው። በመጀመሪያዎቹ ጊዜያት ውስጥ የምናያቸው አብዛኛዎቹ ነገሮች አካላዊ ለውጥ ብዙ አናይባቸው ማለት ነው። ከስነ ልቦና አንጻር የሚታዩት ነገሮች ያነሱ ናቸው ማለት ነው። በመጀመሪያዎቹ እርግዝና የስነ ልቦናዎቹ የጎሉ ይሆናሉ ከአካላዊ ይልቅ በመጀመሪያዎቹ ወራት ውስጥ ማለት ነው። ከዚሁ ጋር ተያይዞ የጽንስ መፈጠርና እድገትን እንዴት መለየት ይቻላል? በተለይ በመጀመሪያዎቹ ወራቶች አንዲት እናት እንዴት ልትለይ ትችላለች? በተለይ ወደ ጤና ተቋም ካልሄደች የጽንስ መፈጠርን በሷ በኩል የምታውቅባት መንገዶች ቀደም የጠቀስናቸው ናቸው። ምልክት ብለን ያነሳቸው ነገሮች ያው ጊዜ ለመቆጠብ ያክንደን ደግማቸው። ከዛ ውጪ ግን ጤንነቱንና እድገቱን ማወቅ የምትችለው በመጀመሪያ ደረጃ እርግዝናውን ማረጋገጥ ያለባት ጤና ተቋም ሄዳ ነው። ይሄም እንግዲህ የሽንትና የደም ምርመራ በማድረግና ሙሉ ለሙሉ ለማረጋገጥ ደግሞ ጽንሱ በማህፀኗ ውስጥ መኖሩን በህይወት መኖሩን የሚታወቀው የአልትራሳውንድ ምርመራ በማድረግ ነው ማለት ነው። እና ይሄ ነው እየጨመረ እድሜው ከሄደ ደግሞ የልብ ምቱም ጭምር በአልትራሳውንድም ባይሆን በህፃን ልብ ማዳመጫ መሳሪያ ምን ተደምጦ ይረጋገጣል ማለት ነው። ይሄ ነገሮች ናቸው እንግዲህ የማረጋገጫ መንገዶች በመጀመሪያዎቹ ወራት ማለት ነው። ስለዚህ አንዲት እናት በራሷ ልታረጋግጥበት የምትችልበት መንገድ የለም ማለት ነው። ወደ ጤና ተቋም መሄዷ ሁሌም የግድ ነው። እርግዝናን የሚያመላክቱ ነገሮችን በማየት የጠቀስናቸውን ልትጠረጥር ትችላለች። አንድ እናት ግን የወር አበባ ስለቀረ እርግዝና ብቻ አይደለም የወር አበባ የሚያስቀረው፣ ስላቅለሸለሻ ስላስታወካት ይህን የሚያመጣው እርግዝና ብቻ አይደለም። እንደው ሌላው ቀርቶ የሽንት ምርመራው ራሱ እርጉዝ ነች ቢባል እንኳ ራሱ እድሉ በጣም ከፍተኛ ነው እርግዝና የመሆኑ እድሉ እንጂ ያንን ፖዚቲቭ የሚያመጣም ሌሎች መንስኤዎች አሉ። ስለዚህ ያንን ልጠረጥር ትችላለች። የእርግዝና የመሆን እድሉን በጣም ሰፊ ነው እንደተባለው በመውለጃ የእድሜ ክልል ውስጥ ስለሆነ፣ ከዛ ውጭ ግን 100% እርግዝና ነው ማለት የሚቻለው የጤና ባለሙያ ጽንሱን በአጋዥ ምርመራዎች መኖሩን ሲያረጋግጥ ብቻ ነው። በእርግዝና ወቅት የሚያጋጥሙ አደገኛ የሚባሉ የጤና ምልክቶች ምን ምን ናቸው? ጥሩ እንግዲህ የአደገኛ የሚባሉ
እርግዝና በርግዝና ወቅት የሚያጋጥሙ ምልክቶች በርካታ ናቸው። እንደ ዋና ዋናዎቹ ለመጥቀስ ያክል የመጀመሪያው በሆድ አካባቢ የሚሰማ ያልተለመደ የሆድ ህመም፣ በተለይ የመቁረጥ፣ በላይኛው ሆድ ክፍል ደግሞ ደጉበት አካባቢ ኮን ደግሞ የመውጋት ስሜቶች ካሉ እነኚህ ነገሮች ጥሩ ያልሆኑ ስሜቶች ናቸው። ሁለተኛው በማህፀን ደም መፍሰስ በርግዝና ጊዜ በማንኛውም ወቅት ምንም አይነት ደም እንዲፈስ አይጠበቅም። ስለዚህ ማንኛውም አይነት የደም ምልክት ካዩ በማህፀናቸው ወደ ጤና ተቋም ይጠበቅባቸዋል። ሌላው ከፍተኛ የሆነ ሙቀት ትኩሳት ከተሰማቸው በማህፀናቸው ደም ሳይሆን ፈሳሽ ሽንት መሰል ቀጭን ፈሳሽ ከፈሰሰ፣ ሌሎችም ያልተለመደ በማህፀኗ ሷ ከለመደችው የተለየ ፈሳሽ አይነቶች ካየች ወደ ጤና ተቋም ይጠበቃል። ሌላው የልጅ እንቅስቃሴ መስማት የጀመሩ እናቶች ከሆኑ ከለመዱት የእንቅስቃሴ መጠን መቀነስ ካለ ይሄም ሌላ ምልክት ነው። ሌላው በጣም ከፍተኛ የሆነ ተከታታይ የሆነ ትውከት ካጋጠማቸው ይሄንም እንግዲህ ቀላልም ከባድም የሆነ የጤና ችግር ሊሆን ስለሚችሉ በዚህ ጊዜ ጤና ባለሙያ ማማከር ያስፈልጋል። ሌላው አይን ብዥታ ከግዝና ጊዜ ከሚያጋጥም የደም ግፊት ጋር የተያያዘ ስለሆነ አይን ብዥታና የራስ ምታት ቅድም ያልኩት በቀኝ በኩል በላይኛው ሆዳቸው ክፍል ውስጥ አካባቢ ያለ የሆድ ውጋት ነኝ ካሉ ደም ግፊት የማመላከት ባህሪ ስላላቸው ማየት አለባቸው። ሌሎቹ ማንቀጥቀጥ የሚጥል በሽታ የሚመስል ማንቀጥቀጥ ከጋጠማት አንድናት እሷም እንደ ራሷን እንኳን ባታቀራሱ ሌሎችም ቢሆኑ ወደ ጤና ተቋም መውሰድ አለባቸው። ሌላው እግር አካባቢ ብዙ ጊዜ እብጠት ያጋጥማል። በርግዝና ጊዜ ኖርማል ነው ያ ነገር፣ ግን ከእግር ውጪ ያለ የጣት ቀለበት መጥበብ ሊሆን ይችላል። በጀርባ አካባቢ፣ ፊት አካባቢ እንደዚህ አይነት እብጠቶች ምታይ ከሆነ አንድናት እነኚህ ጥሩ ያልሆኑ የእርግዝና ምልክቶች ናቸውና በእነኚህ ጊዜያት ወደ ጤና ተቋም በመሄድ ችግሩ ምን እንደሆነ ከጤና ባለሙያ ምክርና የምርመራና ሌላ ሕክምና አገልግሎት ማግኘት አለባቸው። እንግዲህ በተመልካቾችም የተጠየቁና ያልተመለሱ ብዙ ጥያቄዎች አሉን፣ ወደ እነሱ እንመለስ። አንዲት ጠያቂያችን ሁለት ጊዜ የጽንስ መቋረጥ አጋጥሞኛል ብላ የጠየቀችን ጥያቄ ነበረ። ከሱ ጋር ከተጠየቀው ጥያቄ የሁለት ጊዜ ያጋጠመውን መልሻለሁ መሰለኝ። እሱ እሺ አይደለም መልሻለሁ። ከሱ በኋላ አራት ወር ከሆነ በኋላ በፊት ቢቋረጥ የሚለው ጥያቄ አድማጫችን ጎበዝ አድማጭ ናት። ልክ ነው። ከአራት ወር አምስት ወር በኋላ ነው በአብዛኛው የልጅ እንቅስቃሴ እናቶች የሚሰሙትና ያ ነገር ከቀነሰ ወይ ከቆመ ጽንሱ ላይ ችግር አለ ብሎ ወደ ጤና ተቋም ይመጡት። ከዛ በፊት ከሆነ በአብዛኛው የእርግዝና ምልክት ብለን በእነሱ በኩል የምናያቸው እንግዲህ የማቅለሽለሽ ስሜቱ፣ ትውከት፣ እንዲህ ነገሮች ናቸው። እና እነኚህ ነገሮች አንዳንድ ጊዜ እርግዝናው በጽንሱ በህይወት ከሌለ የመቀነስ ወይ የማቆም ምልክት ሊያዩ ይችላሉ። አንዳንድ ጊዜ የሚሆን ነገር ነው እና እርግጠኛ ሆና በጤና በእናት በኩል ይሄ ጽንስ ችግር አለው ብላ የምታውቅበት መንገድ የለም አለ ብለን መናገር አንችልም። ስለዚህ ወደ ጤና ተቋም በመሄድ በሚደረገው ክትትል ብቻ ነው የሚታወቀው። ከዛ ውጭ ግን ያው ማንኛውም ያልተለመዱ ስሜቶች በተለይ በማህፀን ደም መፍሰስ፣ የሆድ ቁርጠት፣ እንዲህ ነገሮች የእርግዝናውን ጤናማ ያልሆነ ሂደት ነው የሚያሳዩት። ስለሚያሳዩ በእንደዚህ አይነት ስሜት ሲሰማ ወደ ጤና ተቋም መሄዱ ነው የምንመክረው እንጂ ጽንሱ ሞቷል ብላ ማወቅ አትችልም። ከዛ በተለይም ጠያቂያችን ከእንቅስቃሴ ጋር አያይዛ ነበር የጠየቀችው እና ከአራት ወር በኋላ እንቅስቃሴ ስላለ በእንቅስቃሴ ልናቅ እንችላለን። ከአራት ወር በፊት ያለው ግን እንቅስቃሴም የለውም የምናቅበት መንገድ ምን ሊሆን ይችላል ነው። ስለዚህ አስቸጋሪ ነው ሄዶ በየጊዜው ክትትል ማድረግ እሱ ነው ሊሆን የሚችለው። ሌሎች ጥያቄዎችም አሉን። ከዚህ ሌላ የተጠየቁ በአጭር የጽሁፍ መልእክት በመጀመሪያ ሶስት ወር ላይ የማያቋርጥ በቀን ከአንድ ድሮፕ ያልበለጠ ደም መፍሰስ ነበረብኝ፣ እንዲህ አይነት ነገር ያጋጥማል ወይ በእርግዝና ጊዜ የሚል ጥያቄ ተጠይቋል። ቢያጋጥም ግን ኖርማል አይደለም። ማንኛውም የደም ጠብታ በማህፀን በኩል በእርግዝና ወቅት አይጠበቅም። ስለዚህ ሁሉም ጤናማ አይደለም። ግን ይህንን በመጀመሪያ ሶስት ወር የደም መፍሰስ የሚያመጡ ችግሮች በጣም በርካታ ናቸው። ውርጃ ሊሆን ይችላል። አንዳንድ ጊዜም ጥሩ ላይሆንም ይችላል። የማህፀን ውጭ እርግዝናም ሊሆን ይችላል። ሌሎችም እንዲሁ ቀለለ ብንል ከእርግዝናው ጋር ያልተያዘ ግን ከታችኛው የማህፀን ክፍል አካባቢ የሚመጡ መንስኤዎች ሊሆኑ ይችላሉ። ቀለለ ቢባል ማለት ነው እና
ስለዚህ ጥሩ አይደለም አያጋጥምም በኖርማል ሆኖ አጋጥሞ ግን መንስኤው በተለይ ከውርጃ ጋር የተያዘ ከሆነና የውርጃ ሂደቱ ገና ወደ ከፋ ደረጃ ያልደረሰ የመጀመሪያው ደረጃ አካባቢ ከሆነ ጽንሱ የመቀጠል እድል አለው ከ90% በላይ ውርጃ ሆኖ ማለት ነው የመቀጠል እድል አለው ከዛው እጪ ግን ከውርጃ ይሄ የመጀመሪያው ደረጃ የውርጃ ይሄ ትሪትመንት ምን ነው አቦርሽን አለና እሱ እጪ ያልሆኑ ነገሮች የማህፀን ውጭ እርግዝና ሌሎችም እንዲሁም ጥሩ ያልሆነ የጽንስ አፈጣጠር እነኚህ ጥሩ ከፍተኛ የጤና ችግር ስለሆኑ ከምንድነው ከ እናቶች የሚጠበቀው ማንኛውም አይነት ደም ሲያዩ ባስቸኳይ ወደ ጤና ተቋም ሄደው ማማከር አለባቸው ጥሩ ላይም ስለሚችል ማለት ነው። ሌላም ባጭር የጽሁፍ መልእክት የደረሰን ጥያቄ አለ። ያለ ጊዜ እርግዝና መጥቶ ማለት እነሱ ባላቀዱበት ጊዜ መጥቶ ሁለት ጊዜ ጽንስ ማቋረጥ አድርገን ነበረ። አሁን ደግሞ እርግዝናውን ስንፈልገው ዘገየብን ምክር ይኖረውታል ወይ ዶክተር የሚል ጥያቄ ነው። ጥሩ እንግዲህ ዘገየ የሚባለው ምን ያክል ነው የሚለው ነገር ያው እንግዲህ የጽሁፍ ጥያቄ ስለሆነ አስቸጋሪ ነው። አንድ እናት መውለድ አስቸገረኝ ወይ ማርገዝ አስቸገረኝ ማለት የምትችልበት ራሱ የሆነ መስፈርት አለው። በተለይ ላንድ አመት በቂ የሆነ የግብረ ስጋ ግንኙነት የሚባለው በሳምንት ከ3 እስከ 4 ተደርጎ እነኚህ መስፈርቶች ባልተሟሉበት ሁኔታ ዘገየ ማለት አይቻልም። የነሱ ምን ያክል እንደሆነ ባላውቅም ሁለተኛ ከውርጃ ጋር በተያያዘ ቀደም ያነሳኋቸው ምክንያቶች ቢሆን በረጅም ጊዜ ካልሆኑ በቀር ጽንስ የማዘግየት ነገር ሊኖር አይችልም። እናልባት ግን ከጽንስ ማቋረጡ በኋላ የተጠቀሙት የእርግዝና መከላከያ መንገድ ካለ በተለይ መርፌ ተወግተው ከነበረ እሱ ጊዜው እንዳለቀም ባጭር ጊዜው ስለያረግዙ ይችላሉ። ስለዚህ እንዶ ካለው ነባራዊ ሁኔታ ምን ይስማሃል ከተባለ በአብዛኛው ብዙ ችግር ያጋጠማቸው መልሰ የማርገዝ እድላቸው በጣም ሰፊ ነው። ግን ያው ተጨማሪ ከጤና ባለሙያ ጋር መነጋገርና የነሱን ስፔሲፊካሊ የነሱ ችግር ምንድነው የሚለው መታየት አለበት። ሌላም በመጨረሻ የጠየቁን አንድ ጥያቄ ነበሩ። የሳቸው ጥያቄ ስልካቸው ትንሽ አስቸግሯል። ሰባት እርግዝና ተብለ የተነሳዋለ እሱ እንግዲህ እርግዝና የገፋ በሄደ ቁጥር በተለይ በመጨረሻዎቹ ወራት ውስጥ ማህፀን ያደገ ሄዶ የመተንፈሻ አካላት የዲያፍራም የምንለውንም ጨምር የመጫንና ከላይኛው የደረት ክፍሎች ጋር ንክኪ ስለሚፈጠር በተለይ ትልቅ ከሆነ ከነበረ እርግዝናው እነኚህ ስሜቶች ይሰማሉ። ስለዚህ አንዱ አካላዊ ለውጥ ነው ማለት ነው። በዚህ በእርግዝናው በማህፀን እድገት የሚመጡ ነገሮች ናቸውና ይሄ ነው። ከዛው እጪ ግን ከጤና ችግር ጋር በአብዛኛው አይያያዝም ማለት ነው። ስለዚህ ቶሎ ቶሎ የመተንፈስም በዛው ላይ አብሮ ይመጣል። የውጋት አይነት ስሜት የሚሰማቸዋል ማለት ነው። ያ ሲወልዱ ይጠፋል። ከዛው እጪ ግን አሁን 2 ወር ነኝ ጎንበስ ስል የሚሰሙ ስሜቶች አሉ የተባለው እንግዲህ እርግዝና ተያይዞ የሚመጡ ምልክቶቹ እንዳሉ ሆኖ የተለዩ ምልክቶች የጤና ባለሙያ ከነገራቸው ውጪ ከሆነ ወደ ጤና ተቋም እንዲሄዱና አሁን ስፔሲፊካሊ ይሄ ምንድነው ለመጠየቅ ስለማንችል ማለት ነውና እሱም ቢያው ነው። ግን አሁን ያለው ፈሳሽን በተመለከተ ግን በእርግዝና ጊዜ ከወትሮ የተለየ ፈሳሽ የመጨመር ባህሪ ይታያል። ስለዚህ ያንን ከዛ ከወትሮ ከለመዱት ፈሳሽ ውጪ የሆነ በተለይ ሽታ ያለው የማህፀን በር የሚያሳክክ የተለየ ባህሪ ያመጣ ፈሳሽ ከሆነ ወደ ጤና ተቋም መሄድ ያስፈልጋል። ምክንያቱም በእርግዝና ወቅት የሚያጋጥሙ የማህፀን በር ኢንፌክሽኖች ስላሉ ማለት ነውና ከዛ ጋር ተያያዘ እንዳይሆን። አንድ ባጭር የጽሁፍ መልእክት የደረሰን ጥያቄ አለ። እሱንም ጠይቅና የተመልካቾቻችንን ጥያቄ አጠናቀን ወደ ሌሎች ነጥቦች እንመለስ። የስኳር ህመም ያለባት እናት መውለድ ትችላለች ወይ? የምትችል ከሆነስ ምን አይነት ጥንቃቄ ልታደርግ ይገባታል የሚል ጥያቄ ተጠይቋል። ኦኬ። አዎ መውለድ ትችላለች። እንግዲህ ምንድነው መደረግ ያለበት ጥንቃቄ? ስኳሩ በቁጥጥር በሚጠበቀው የስኳር መጠን ልክ ውስጥ እንዲሆን ከፍተኛ የሆነ ጥንቃቄና የህክምና አገልግሎት ማግኘት አለባት እንጂ መውለድ ትችላለች። ይሄ እንግዲህ የሚጀምረው በተለይ ለስኳር ህመምተኞች ቅድመ እርግዝና የሚያስፈልገው ለነሱ ጊዜ ነው። በተለይ ቅድመ እርግዝ ከማርገዛቸው በፊት ስኳራቸው በቁጥጥር ስር በሚፈለገው የስኳር መጠኑ ሳይሆን ቀርቶ አርግዘው በተለይ ወደ እርግዝና ክትትል የመጡ ዘግይተው ከሆነ አንዳንድ ጊዜ በጽንሱ ላይ የሚያፈጣጠር ችግር ይፈጥራል። ከነሱ በቀጣይ ከምናያቸው የጤና ችግሮች ባሻገር ያፈጣጠር ችግር ጽንሱ ላይ ሊፈጥር ስለሚችል እነኚህ እናቶች
አቀደው ነው ማርገዝ ያለባቸው። ስለዚህ ስኳራቸው ከርግዝና በፊት በሚጠበቀው በልክ ውስጥ ሆኖ ያረግዛሉ። ካረገዙም በኋላ የሚደረግላቸው ለነሱ በተለየ የሚደረጉ የክትትልና የህክምና አገልግሎቶች አሉ። ስለዚህ እነኚህ ነገሮች አድርገን በርግዝና ጊዜ ስካለፈች ድረስ አንድ እናት ስኳር ህመምተኛ ስለሆነች አትወልድም ሳይሆን መውለድ ትችላለች። ግን የሚደረግላት የህክምና በጣም ልዩ ክትትል ከባለሙያዋ ጋር በአመጋገብ እና በሌሎችም የህክምና አገልግሎቶች ላይ የሚደረጉ አስፈላጊ ከሆነ ደግሞ የመድኃኒት መጠኑም ሊጨምር ሊቀንስ ይችላል እንዳለው ነባራዊ ሁኔታ ማለት ነው። እና ተጓዳኝ ችግሮችም ሊያመጣ ይችላል፣ ደም ግፊትም ሌሎችም። ስለዚህ የስኳር ህመም በጣም ከፍተኛ ክትትል ከሚያስፈልጋቸው የጤና ችግሮች ውስጥ ነው። ለእርግዝና እናት ግን መውለድ ይችላሉ። ርህራሄና አክብሮት የተሞላበት የእናቶች ጤና አገልግሎት በጤና ተቋማት መሰጠት አለበት የሚለው ያው መንግስት አሁን በአሁኑ ጊዜ ይህንን ይዞ እየሰራበት ነው የሚገኘው። የተለያዩ የጤና ተቋማትም በዚህ መሰረት እንዲሰሩ ክትትልና ድጋፍ እየተደረገ ይገኛል። ይህንን ስንል ምን ማለት ነው? እስኪ ርህራሄና አክብሮት የተሞላበት የእናቶች ጤና አገልግሎት ስንል ምን ለማለት ነው? አቶ ስንታየው። እሺ እንግዲህ ርህራሄና አክብሮት የተሞላበት የጤና አገልግሎት ለእናቶች መስጠት አለበት ስንል መሰረታዊ የሆኑ መብቶች አሉ እናቶቹ ሊያገኟቸው የሚገቡት። መጀመሪያ እነሱ ላይ ከመሄድ በፊት አይ ቲንክ ጥቅሙን ማውራቱ ጥሩ ነው። አብዛኞቹ እናቶቻችን አሁን በሀገራችን አብዛኞቹ እናቶች ወደ ጤና ተቋም እየመጡ ጤና ተቋም መውለድ ጀምረዋል። ቅድም ያልኩትም የእርግዝና ክትትል በጤና ተቋም ማድረግ ጀምረዋል። ስለዚህ ብዙ እናቶች አሁን በተለይ ከአስሩ እናቶች ሰባቶቹ አሁን ጤና ተቋም እየወለዱ ነው። ስለዚህ ያ ማለት የምንሰጠውን አገልግሎት በጤና ተቋም በደንብ አክብሮት የተሞላበት እንክብካቤ እና ርህራሄ በተሞላበት ካልሆነ እናቶቹ ደግመው ላይመጡ ይችላሉ። ያ ብቻ አይደለም፣ እዛ ጤና ተቋም እንደገና በእነሱ አካባቢ ያሉ ሌሎች እናቶችም እንዳይሄዱ እዛ ብትሄጂ አይንከባከቡሽም፣ ያው እዛ ጎረቤት ስለሚያወሩ ሌሎችም ወደዛ ጤና ተቋም እንዳይሄዱ እንትን ይላል ማለት ነው። ያ ማለት እናትየዋ ቤት ውስጥ እንድትወልድ ነው። ቤት ውስጥ ከወለደች ደግሞ ቅድም ዶክተር ሲያነሳቸውም የነበሩ በተለይ በወሊድ ጊዜ የሚያጋጥሙ አደገኛ የሆኑ ሁኔታዎች አሉ፣ እናትየዋን ለሞትም ይዳርጉ ማለት ነው። ስለዚህ እስከ ሞትም ሊያደርስ የሚችል ጉዳይ ነው። ስለዚህ ርህራሄና አክብሮት የተሞላበት እንግዲህ መብቶች አሏቸው እናቶች። እነዚህ መብቶች አንደኛው ጤና ተቋም እየወለደች ወይም በሚደረግላት እንክብካቤ በሚደረግላት ሕክምና ዙሪያ ምንም አይነት ፊዚካል የምንለው ወይም የመደብደብ ወይ እንደዚህ ደግሞ በቃልም ቢሆን የመጮህ ምናምን ነገሮች መደረግ የለባቸውም። ያ የእናትየዋ መብት ነው ማለት ነው። ሁለተኛው መረጃ የማግኘት መብት አላት። ስለዚህ መረጃ ለሚደረግላት እንክብካቤ አሁን ለምሳሌ አሁን የእርግዝና ክትትል እያረግሽ ነው፣ አሁን ቀጥሎ ሰውነትሽን አየዋለሁ፣ ምርመራ ላደርግልሽ ነው፣ እንደዚህ እየተባለ እየተነገራት እየተስማማች ነው መሄድ ያለበት። ያ እሷን በደንብ ኮንፈርቴብል እንድትሆን ወይም ደስተኛ እንድትሆን በአገልግሎቱ ያደርጋታል ማለት ነው። ሶስተኛው በተለያዩ ምክንያቶች በኢኮኖሚም ሊሆን ይችላል፣ ባላት አመለካከትም ሊሆን ይችላል። ገንዘብ አላት የላትም፣ ደሃ ናት ሀብታም ናት ሳይባል ሁሉም እናቶች እኩል የሆነ አገልግሎት የማግኘት መብት አላቸው። ስለዚህ ያን መብታቸውን ሊነፈጉ አይገባም። በኢትዮጵያ እንግዲህ በማንኛውም የመንግስት ሆስፒታሎችም ሆነ ጤና ጣቢያዎች አገልግሎቱን በነጻ የማግኘት መብት አላቸው ማለት ነው። እሱም እና እንክብካቤ በተሞላበት ከምንም ከአድሎ ነጻ በሆነ መልኩ ማግኘት አለባቸው። የጤና ሴክተሩ ደግሞ በሚችለው መጠን ጥራት ያለው የጤና አገልግሎት የማግኘት እንደዚሁ መብት አላት። ሌላኛው ፕራይቬሲያቸውም መጠበቅ አለበት። ስለዚህ ፕራይቬሲ ስንል እንግዲህ የሚሰጣት አገልግሎት ሌሎች ወይም ለሌላ አካል አሳልፎ አለመስጠት ማለት ነው። ስለዚህ እሱ ማለት መረጃም ሊሆን ይችላል። አገልግሎት ምርመራ ሲደረግላት ሌሎች አጋልጦ ሌላ አካል እንዳያትም የማድረግ አይገባም ማለት ነው። ስለዚህ ያም የመጠበቅ መብቷ የተጠበቀ ነው። የሚደረጉትን እንትኖች በሙሉ ደግሞ ውሳኔ የመስጠት እንደዚሁ የመስማማትና ውሳኔ የመስጠት መብት አላት።
እንግዲህ እና አንድ ደሞ ስትገባ አንድ አብራት የሚሆን የፈለገችው ቤተሰብም በወሊድ ጊዜ እንዲገባ ይፈቀዳል ማለት ነው። ጥናቶች እንደሚያሳዩት በአገራችን ላይ ወደ 20% 21% የሚሆኑ እናቶች በሚፈልጉት መልኩ ወይም ረህራህና አክብሮት በተሞላበት አይደለም አገልግሎት የተሰጠን ብለዋል። እንደዚሁም የታዩት ኦብዘርቨሮች ምን እንላቸው በጥናቱ ጊዜ ያዩትም እንደዚሁ ያልተፈለገ ማለት ረህራህና አክብሮት በተሞላበት እንዳልሆነ አገልግሎቱ ያሳያል ማለት ነው። ስለዚህ አሁን እየተሰሩ ያሉ ስራዎች በሙሉ እናቶች በጤና ተቋማት ክትትልና ወሊድ ፈልገው ሲመጡ እነዚህን ቀደም ሲል የተጠቀሱት ነጥቦች በአሟላ መልኩ አገልግሎት እንዲያገኙ እየተሰራ ነው ያለው። እንግዲህ ሌሎች ነጥቦችንም ብናነሳ ደስ ይለን ነበረ፣ ሰዓታችን ከዚህ በላይ ብዙም የሚያስኬደን አይሆንም። ለዛሬ በጤናው በቤቶ ፕሮግራማችን የእርግዝና የመጀመሪያዎቹን ወራት በተመለከተ እዚህ ስቱዲዮ ዶክተር አየለ ተሾመ የማህፀንና የጽንስ ሐኪም እንዲሁም አቶ ስንታየው አበበ በፌዴራል ጤና ጥበቃ ሚኒስቴር የእናቶችና የወጣቶች ጤና ቡድን አስተባባሪን ጋብዘን የተለያዩ ነጥቦችን እያነሳን ስንወያይ ቆይተናል። ጥሪያችንን ተቀብላችሁ እዚህ ድረስ ስለመጣችሁ በተመልካቾች ስም አመሰግናለሁ። እንግዲህ ተመልካቾች፣ በማወያየቱ አብሬያችሁ የነበርኩት እመቤት ደመቀ ነበርኩኝ። እዚህ አብረውኝ ያሉ መላው የስቱዲዮ ባለሙያዎች አሉ። እንዲሁም የስልክ መልእክቶቻችሁንና አጭር የጽሁፍ መልእክቱን ወደ እኛ በማድረስ ወንደሰን ጥላሁንና ደመቀ ከበደ አብረውን ነበሩ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው በሰላም ቆዩ።